መኒስት በርካቶች ባንድ ላይ ወደዱት ተከታታይ ፊልም። የታሪክ መስመሩ የተዘረጋው ፕሮፌሰር ያሉ በሚጠሩት ሰው አምሮ ውስጥ ነው። ዓለም አይቶት የማያውቀው አይነት ወንጀል በአምሮ ውስጥ አውጠንጥኗል። የድራማው ገጸባሪያት ማንንም ላይ ጉዳት ሳያደርሱ እንዳስቡት ባይሳካም ሮያል ሚንት ኦፍ ስፔን ተብሎ የሚጠራውን የገንዘብ ማተሚያ ተቋም ሰብሮ በመግባት ቢሊየን የሚቆጠር ዩሮ አትሞ መስረቅ የቅዱ አስኳል ነው። ፕሮፌሰሩ ይህንን ልሙን ለማሳካት 8 ሰዎች መልምሏል። እነዚህ ሰዎች ደግሞ ከጀርባቸው በመሆን የሚያዘናጋቸው ታሪክ የለም። አጣዋለው ብለው እግራቸውን የሚጎትቱበት የጀርባ ምክንያት የላቸውም። ይልቅስ ስማቸው በዓለም ላይ የሚገኙ ትልልቅ ከተሞች ስም ነው። ቶኪዮ፣ ሊዝበን፣ ናይሮቢ፣ ዴንቨር። ይህ በኔትፍሊክስ ላይ በ5 ምዕራፍ እየታየ ያለው ተከታታይ የቴሌቪዥን ድራማ ተጸንሶ የተወለደው ስፔን ውስጥ ነው። በስፓኒሽኛ ላ ካሳ ዴ ፓፔል ይሰኛል። ወደ እንግሊዝ ሲመለስ መኒስት እስካሁን ድረስ ያላዩት ከሆነ ከጀመሩት አያቋርጡትም፣ ተመስጠው ያዩታል። ተመስጠው ሳያውቁት ይጠናቀቃል። በፍጥነት ሴራው ይወሳሰባል። ልብ ሰቀለው የተዋጣለት ነው። እያንዳንዳችሁን ገጸ ባሪያት የሚወዱበት ምክንያት አያጡም። ዝርፊያን ቢጸየፉም እንዲሳካላቸው በልቦ ይመኛሉ። 8 ወንጀለኞች በባንኩ ውስጥ 67 ሰዎችን አግተዋል። ገጸ ባሪያቱ በሚገባ የተቀረጹ ናቸው። ኔትፍሊክስ በ190 አገራት ለሚገኙ ደንበኞቹ ያሳየዋል። ተከታታይ ፊልሙ በመጀመሪያ ስፔን ውስጥ አንቴና 3 ለተሰኘ የቴሌቪዥን ጣቢያ ቢሰራም የኔትፍሊክስን ቀልብ በመሳሙ እንግሊዝኛ ተናጋሪ ታዳሚያን የበረከቱ ተቋዳሽ ሆነዋል። ኔትፍሊክስ ከእንግሊዝኛ ቋንቋ ውጭ ከተሰሩ ድራማዎች ሁሉ ከፍተኛ እይታን ያገኘ ሲል ድራማውን ያንቆለጳጵሰዋል። ላ ካሳ ዴ ፓፔል ሁሉም ነገር የውል ቋጠሮን የሚጀምርበት ስፍራ አለው። ለመኒስት ደግሞ የፓናማ የባህር ዳርቻ የጥንስሱ መጀመሪያ ሆኖ አገልግሏል። በፓናማ የባህር ዳርቻ ጋደም ብሎ በቀጣይ ምን መስራት እንዳለበት የሚያስበው አሌክስ ፒና አንድ ሀሳብ በአእምሮ ሽው አለ። በ2016 በወህኒ ቤት ሴት እስረኞች የሚያሳልፉትን ስቃይ እና ጭካኔ የሚያሳየውና ቪሳፊስ የተሰኘውን ተከታታይ ድራማ አጠናቆ ነበር። ቀጣዩ ድራማ ግን እንደ ቪሳፊ ጭካኔ የተሞላበት እንዲሆን አልፈለገም። ደግሞም ከፍተኛ ገንዘብ የሚያስወጣ ባይሆን ይመርጣል። ስለዚህ ቀረጻው በስቱዲዮ ውስጥ የሚጠናቀቅ ነገር ግን በአራት ግድግዳ ዙሪያው ተቀንብቦ መቆየቱን የሚያስረሳ ተከታታይ ድራማ መጻፍ ፈለገ። ታዲያ ይህንን ልሙን ስጋ ለማልበስ ሲያስብ ወደ አእምሮ የመጣለት ዝርፊያ የሚል ነው። ፒና የሥራ ባልደረቦቹን ሰብስቦ ሲያወያይ ታሪኩ የሚያውጠነጥንበት ዝርፊያው በሮያል ሚንት ኦፍ ስፔን ውስጥ እንዲፈጽምም ተስማሙ። ይህም የፒናን የስቱዲዮ ውስጥ ቀረጻን የማጠናቀቅ ፍላጎት የሚያሟላ ነበር። ስለዚህ ዘራፊዎቹን፣ የባንክ ቤቱን ሰራተኞች አግተው በመያዝ ለራሳቸው ቢሊዮን ዶላሮችን ዩሮዎችን ያትማሉ። ይህንን ዝርፊያ በበላይነት የሚመራው ፕሮፌሰሩ የተሰኘው ገጸባሪ ነው። ፕሮፌሰሩ ደግሞ በተለያዩ ወንጀሎች ተገለው የነበሩ ወንጀለኞች መልምሏል። ሁሉም መለያ ስም ተሰጥቷቸዋል። ስማቸውንም በታዋቂ የዓለማችን ከተሞች ሰይሞታል። የተሰየሙት እነዚህ ዘራፊዎች ቶኪዮ፣ በርሊን፣ ሪዮ፣ ሞስኮ፣ ናይሮቢ፣ ሄልሲንኪ፣ ኦስሎ እና ዴንቨር ይባላሉ። የሚለብሱት ቀይ ቱታ፣ ፊታቸውን የሚሸፍኑበት ጭንብል በአድናቂዎቹ ዘንድ ገዝፎ እንዲወጣ አድርጎታል። ፊታቸውን ለመሸፈን የሚጠቀሙበት ጭንብል አሁን በሕይወት የሌለውና በስፔናውያን ዘንድ ስመ ገናና በሆነው ሰዓሊ ሳልቫዶር ዳሊ የተሰራ ነው። ይህ በስፔን ቋንቋ የተጻፈው ተከታታይ ድራማ ላ ካሳ ዴ ፓፔል በሚል በስፔን ቲቪ በ2017 ለእይታ በቅቷል። ስፔናውያን ወደዱት። ነገር ግን 2 ምዕራፍ እንደሄደ ተቋረጠ። ገጸ ባሪያቱ እንዲሁም የፕሮዳክሽን አባላቱ ጓዛቸውን ጠቅልለው ወደ መደበኛ ስራቸው ተመለሱ። ከስፓኒሽኛ ወደ እንግሊዝኛ። ላ ካሳ ዴ ፓፔል በስፔን መታየት እንደጀመረ ነበር ከህዝብ ፍቅር የጎረፈለት። ታሪኩ በባላንጣዎች መካከል ግልጽ መስመር ስሎ ነው የመጣው።
ገጸ ባሪያቱ ተወዳጆች ናቸው። ወንጀለኛም ቢሆኑ እንኳን የሚታዘንላቸው አይነት ነበሩ። እያንዳንዱን የወንጀሉ ርምጃ የተጠና ነው። የፕሮፌሰሩ አምሮ የታሪኩን ድር ቦጎ አድርቶታል። ሲራውን በተገቢው መንገድ አሰናስሎታል። የፖሊስን ርምጃ ቀድሞ አጥምቷል። በድንገቴ ጥቃት አይደናገጥም። ለእያንዳንዱ ርምጃ የተጠና መልስ አለው። የኔትፍሊክስ የበላይ ኃላፊዎች ድራማውን ወደዱት። ድራማው በስፔን ቴሌቪዥን ያገኘውን ስኬት ወደ መላው ዓለም ለማጋባት አሰቡ። ይህም ደራሲው አሌክስ ፒና ከኔትፍሊክስ ጋር አዲስ ውል እንዲፈራረም አደረገው። ተሰርተው ለተጠናቀቁትም ትርጉም እንዲሰራላቸውና መጠነኛ ማስተካከያ እንዲያደርግበት አስተያየታቸውን ሰጡት። ከዚያም ድራማው በድጋሚ ኤዲት ተደርጎ የእንግሊዝኛ ትርጉም ገብቶለት በ2017 የመጨረሻ ወር በኔትፍሊክስ መስኮት ብቅ አለ። ይህ አዲስ ውል ተከታታይ ድራማው በመላው ዓለም እንዲታይ በሮችን ከፈተ። ድራማውን ኔትፍሊክስ ከገዛውና ለእይታ ከበቃ በኋላ በተለያየ የዓለም ጫፍ ያሉ ተመልካቾች በፍቅር ወደቁ። ኔትፍሊክስ ድራማው በሁለት ክፍል እንዲጠናቀቅ አልፈለገም። ፒና ትንሽ ረዘም አድርጎ እንዲጽፈው ጠየቁት። ፒና ዳግም ተዋናያኑን በ2018 መጨረሻ ላይ ሰብስቦ ሶስተኛውን ምዕራፍ መጻፍ ጀመሩ። አሁን ደግሞ ዩሮ ከማተም የስፔን ባንክን ተቀማጭ ወርቅ ወደ መዝረፍ ሴራው ተሸጋገረ። ለእንግሊዝኛ ተናጋሪዎች ማኒፌስት በሚል ርዕስ ቀረበ። ርዕሱ ሳቢ ነው፣ ቀላል፣ በውስጡ አንዳች አጓጊ ነገር ይዟል፣ ልብ ይሰቅላል። ዘራፊዎቹም ሆነ ታጋቾቹ ቀይ ነው የሚለብሱት፣ ፊታቸውንም በተመሳሳይ ጭንብል ይሸፍናሉ። በዚህ የተነሳ ፖሊስ ወንጀለኛውን ከታጋቹ የሚለይበት አንዳች ፍንጭ የለው። ድራማው አሁን ከብራዚል፣ አርጀንቲና፣ ኡራጋይ፣ ፈረንሳይ፣ ህንድ፣ ሳውዲ አረቢያ፣ ቱርክ ተሻግሮ የአፍሪካውያንን ልብ አሸንፏል። ቀዩ ቱታ። የፊልሙ ዳይሬክተር ጄሱስ ኮለሜናር የስታር ዋርስን ገጸ ባሪያት ዓለም እንዳወቃቸው ልክ እንደዚያው እርሱ ማኒፌስትን በመላው ዓለም እንዲታወቅ ይፈልጋል። የድራማው ገጸ ባሪያትና ታጋቾች የሚለብሱት ቀዩ ቱታ የፊት ጭንብል በመላው ዓለም ናኘ። ከዝናው መግነን የተነሳም በመላው ዓለም በሚደረጉ የተቃውሞ ሰልፎች ላይ የሚሳተፉ ቱታውን ለብሰው የሚታዩ በረከቱ። በግሪክ በሚካሄዱ የእግር ኳስ ጨዋታዎች ጭምብሉንና ቱታውን ለብሰው የሚታደሙ የእግር ኳስ አፍቃሪያን ተስተዋሉ። በብራዚል፣ በህንድና በፈረንሳይ ደግሞ ተመሳሳይ የባንክ ዘረፋዎችን ለመፈጸም ተሞከረ። የተከታታይ ድራማው የሚጠቀመው ሙዚቃ በ19ኛው ክፍለ ዘመን በሁለተኛው የዓለም ጦርነት ወቅት በጣሊያናዊው ላቦረርስ የተቀነቀነው የጸረ ፋሺስታዊ ዜማ ቤላቻው ዳግም አንሰራራ። በርካቶች በድጋሚ በተለያየ ስልት አቀነቀኑት። በቲቪ ስክሪኖች ሌቦቹ ቤላቻውን ሲያቀነቅኑ የበርካታ ተመልካቾችን ልብን ማሸነፍ ችሏል። የድራማው 5 ክፍሎች ከ2018 የኔትፍሊክስ ተከታታዮች አለመታከት ተመለከቱት። የኔትፍሊክስን ፊልሞች አንዱ የሚያስወድደው ለማስታወቂያ የሚቋረጥ ደቂቃ አለመኖሩ ነው። ቀጣዩን ክፍል ለማየት እስከሚቀጥለው ቀን ወይንም ሳምንት መቆየትም አይጠበቅም። ይህ ተከታታይ ድራማ የተወደደበት ሌላ ምክንያት ለሴት ገጸ ባሪያት ከወንድ አቻዎቻቸው እኩል ሚና መስጠቱ ነው። ዓለም በፋይናንስ ኪሳራ ውስጥ በገባበት ወቅት ጸረ ካፒታሊስት አቋም ይዞ የመጣ ተከታታይ ድራማ በመሆኑም ለመወደዱ የፍቅር ቅንጣት አዋጥቷል የሚሉም አሉ። ይህ ግን የድራማው ስኬት በሁሉም ዘንድ በእኩል ደረጃ አያስማማም። ለምሳሌ በአንድ ወቅት በቱርክ ዋና ከተማ አንካራ የቀድሞ ከንቲባ ኢብራሂም ሜሌህ ድራማውን የአመጽ ተምሳሌት ሲሉ በመጥራት ፖሊስ ጣልቃ በመግባት ሊከለክለው ይገባል ብለው ነበር። የድራማው ገጸ ባሪያት ወንጀለኞቹ የተሳሉበት መንገድ በተመልካች ዘንድ እንዲጠሉ ከማድረግ ይልቅ እለት ከእለት እንዲወደዱ አድርጓቸዋል። የገጸ ባሪያቱን የኋላ ታሪክ ተመልካች በተረዳ ጊዜ ክፉ የሚመስሉት ገጸ ባሪያት ክፉ አለመሆናቸውን እየተረዳ ይመጣል ሲሉ አንድ የፊልም ባለሙያ ለቢቢሲ የስፔን ቋንቋ አገልግሎት ተናግረው ነበር። በዝርፊያ ላይ የተሰማሩት እነ ቶኪዮ፣ ሞስኮ፣ በርሊን ወይም ናይሮቢ ላገቷቸው ሰዎች የሚያሳዩት ሩሩነት በተመልካች ዘንድ ፍቅር እንዲያተርፉ አድርጓቸዋል ሲሉም ያክላሉ።
ኔትፍሊክስ ስፔናውያን የኮመኮሟቸውን ሁለት ምዕራፎች ሁለት በመጨመር አራት ምዕራፎችን ለዓለም ህዝብ አቀረበ። አምስተኛውና የመጨረሻው ምዕራፍ ደግሞ በቅርቡ ተለቋል። ስካውን የአምስተኛው ምዕራፍ አምስት ክፍሎች ብቻ የተለቀቁ ሲሆን ቀሪዎቹ አምስት ክፍሎች ዳግሞ በታሳስ ወር ለይታ እንደሚበቁ የኔትፍሊክስ መረጃ ያሳያል። እስከዚያው ሚሊዮኖች በአንድነት በጉጉት ይጠብቃሉ።